ሰላም ጤና ይስጥልኝ። እንዴት ናችሁ የተወደዳችሁ የዩቲዩብ ቻናል ቤተሰቦች? ዛሬ ደግሞ ይዤላችሁ የመጣው እጅግ በጣም ለየት ለየት ያደረገ ነገር ነው። በቲማቲም እና በስኳር ብቻ ፊታችን እንዴት ማጽዳት እንዳለብን ነው ይዤ የመጣው። ከዚህ ጋር እንደምታዩት ቲማቲም አለ፣ ስኳር፣ ማንኛውንም ስኳር እንጨምራለን፣ ግን ካላችሁ ጠቆር ያለው ቢሆን የተመረጠ ነው። ቀጥታ እንደዚህ በማድረግ ብቻ እንዴት አድርገን እንደዚህ መጠቀም እንችላለን፣ ወይም ደግሞ ይሄን እንዴት ነው የተጠቀምኩት የሚለውን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይዤላችሁ የመጣው ፊታችሁን በቀላል መንገድ ሙሽራ ለማስመሰር የሚጠቅም ነገር ነው። እስከ ቪዲዮ ፍጻሜ ተመኘው አዳኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት ከፍ አደረጋት። እሱም ደግሞ ከማንም ከምንም በላይ ሳፈቅሮ በግድ የሚታይ ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የተወደዳችሁ የዩቲዩብ ቻናል ቤተሰቦች? ሰላም ናችሁ? በያላችሁበት ሰላማችሁ ይዛ። ዛሬ ደግሞ በአዲስ ቪዲዮ ይዤላችሁ መጥቻለሁ። አዲስ ቪዲዮ ነው ያመጣሁት፣ ለየት ያለ ነገር ነው። ምናልባት ብዙዎቻችሁ ልታውቁ ትችላላችሁ፣ ግን የማታውቁ ትኖራላችሁ፣ ወይም ደግሞ ከዩቲዩብ ተከታታዮቼ አሁን የምሰራውን ቪዲዮ ከአሁን በፊት ሰርቼላችሁ ስለማላቅ፣ ስለዚህ ለፊታችን ውበት ወይም ደግሞ ለፊታችን ጥራት አሁን ከሁለት ቀን በፊት የለቀቁት አንድ ቪዲዮ አለ። እሱም ደግሞ ክሬም ነው። ዛሬ ደግሞ ክሬም ሳይሆን ሌላ ቲማቲም እንዲሁም ደግሞ ስኳር አዘጋጅቻለሁ። እነሱን በምን አይነት መንገድ መጠቀም እንዳለብን ወይም ደግሞ እንዴት መጠቀም እንዳለብን አሳያችኋለሁ። እስከ ቪዲዮ ድረስ ፍጻሜ ድረስ አብራችሁን ትቆያላችሁ ማለት ነው። ከዛ በፊት እንግዲህ ለዩቱብ ቻናሌ አዲስ የሆናችሁ ወይም ደግሞ ዛሬ ገና የመጣችሁ ካላችሁ ትህትና ቲዩብ የሚለው የኔ ቻናል ነው። ትህትና እባላለሁ። እንኳን ደህና መጣችሁ ወደ ዩቱብ ቻናሌ። ያው ቤተሰብ ለመሆን ቀላል ነገር ነው ከእናንተ የሚጠበቀው። በመጀመሪያ ሰብስክራይብ በማድረግ ቤተሰብ ሁኑ። የደውል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች ወይም ደግሞ መረጃ እንዲደርሳችሁ አድርጉ ማለት ነው። መልካም። ቀጥታ ኮመንታችሁን ወይም ደግሞ አስተያየታችሁን፣ ሀሳባችሁን፣ ጥያቄያችሁን ኮመንት ላይ አስቀምጡልኝ። ወደ ቪዲዮ እንሄዳለን ማለት ነው። ከእናንተ የሚጠበቀው በጣም ቀላል ቀላል ነገር ነው። ከማንኛችሁም ቤት በነገራችን ላይ አለ ማለት ነው። ከማንኛውም ቤት በመጀመሪያ ይሄ ቢላ የምከትፍበት ነው። ከዛ ማንኪያ ስኳሩን የምጨምርበት ነው። ከዚህ ጋር ደግሞ ስኳር ይዣለሁ ማለት ነው። ይቅርታ ለእናንተ እንዲታያችሁ ማለት ነው። እዚህ ጋር ነጭ ስኳር ነው እኔ ያዘጋጀሁት። ለእናንተ ግን ምን አይነት ስኳር ካላችሁ፣ ጠቆር ያለው ስኳር ወይም ደግሞ ወፍራሙን የምታውቁት ይመስለኛል፣ እሱ ስኳር ብታዘጋጁ አሪፍ ነው። ለማንኛውም ይሄ ስኳር ነው። ከዛ ደግሞ አንድ ቲማቲም ማለት ነው። ንጹህ የሆነ ቲማቲም መሆን አለበት፣ ምንም ያልተበላሸ ደህና ማለት ነው። ስለዚህ የሚጠበቀው ይሄ ብቻ ነው ከእናንተ። ከዛ ውጭ ያለው ነገር በጣም ቀላል መንገድ ነው የምንሰራው። ስለዚህ በዚህ ብቻ እና ደግሞ በስኳር በእነዚህ ብቻ ፊታችን እንዴት ጽድት ማድረግ እንትችላለን፣ የፊታችን ውበት ልስላሴ እንዲመጣልን፣ እንዲሁም ደግሞ ጥቁር ነጠብቃብ ቡግር ካለብን እሱን ጽድት እንዲያደርግልን። በአብዛኛውን ጊዜ ቡግር እንዴት ነው የሚመጣው ወደምንለው፣ አሁን ላይ በአብሶም ከኢትዮጵያ ውጭ ላለ ነው ሙቀት አለ። በሙቀት ሰዓት ሙቀቱ ሲጨምር ፊታችንም ደግሞ ትንሽ የመቀያየር ባህሪ ያለው አንደኛ በዛ ነው። ሁለተኛ ደግሞ የሚናደድ ሰው ካለ በንዴትም ደግሞ ቡግር ይወጣል። ከዛ በወጣትነትም አለ በወሊድ ምናምን እንደዚህ ሰው በሚወልድ ሰዓት ልክ እንደ ሸንተረር ቡግርም ደግሞ የመውጣትና የመሄድ ባህሪ አለው። እንዲሁም ደግሞ በፔሪድ ሰዓት ማለት ነው። ሴቶች ፔሪድ በሚያዩ ሰዓት ወይም ደግሞ ፔሪዳቸው በሚቃረብ ሰዓት በብዛት ይሄ ወይም ደግሞ ከዚህ አካባቢ እንዳለ የመውጣት ባህሪ ያለው እስከዚህ አካባቢ ድረስ ማለት ነው። ስለዚህ ፊታችን እንዴት አድርገን ቆንጆ ማድረግ እንችላለን፣ ቡግር፣ ጥቁር ነጠብጣብ እንዲሁም ደግሞ ማዲያትን እንዴት ከፊታችን ማስለቀቅ እንችላለን፣ በመጀመሪያ ጊዜ እኔ ራሴ እየሞከርኩ ላሳያችሁ። እናንተ የሚጠበቅባችሁ እስከ ቪዲዮ ፍጻሜ ድረስ መከታተል ነው። ከዛ ደግሞ ሌላ ያላችሁኝ ነገር እስኪ ከዚህ ጋር ልንገራችሁ። ቪዲዮ ስትቀርቢ ሜካፕ ምናምን አትቀቢም? አልቀባም። አዎ ያው የራሴን ውበት ይበቃኛል ብዬ ስለማስብ ነው እንጂ መቀባባት ምናምን ስለሚጠፋኝ አይደለም። እንደዚህ ውበቴን ስለወደዳችሁልኝ አመሰግናለሁ። ቀጥታ አሁን ወሬ ሳላበዛባችሁ ወደ እንትኑ እንሂድ። ቀጥታ ቲማቲሙን ከሁለት እንገምሰዋለን። ከሁለት እንቆርጠውና ይኸው ልክ በዚህ አይነት መንገድ እንቆርጠዋለን። ከዛ የሚያስፈልገን ይሄ ብቻ ነው ማለት ነው። በጣም ቀላል ነው። መቼም ከማንኛውም ቤት ቲማቲም የለም ለማለት ይከብዳል። ስለዚህ ቲማቲም አለ ከሁላችሁም ቤት። ከዛ ቀጥታ ግማሹን አስቀምጠውና ግማሹን እጠቀማለሁ ለአሁን ማለት ነው። ያው ካስፈልገኝ ይጨምራለሁ ማለት ነው። ስለዚህ አሁን ደግሞ ስኳሩን በማንኪያ ይዛለው እና ቀጥታ ከዚህ ጋር እንትን እለዋለሁ ማለት ነው። በደንብ አድርጌ እጨምራለሁ ማለት ነው። ልብ አድርጉ፣ ቲማቲሙ ግምስ ብቻ ነው እንጂ ያደረኩት ሌላ ምንም ነገር ያደረኩት ነገር የለም። ቀጥታ ከቲማቲሙ ላይ ይኸው ስኳሩ እንትን ብየዋለሁ።
የቲማቲሙ ውሃ ወይም ደግሞ ስትገምሱት ውሃ አለ አይደለ የሚሰበው እሱ ይቀጣ የስኳሩን እንትን ይሰበዋል ማለት ነው። ቀጣ ምናደርገው እንደዚህ ነው እናሻለን ፊታችን ማለት ነው። እንደተጠበጠብ ቢያው እናንተ በብዛት እናንተ የምታሹበት ቦታ ከቡግር ከወጣባችሁ ላይ ቢሆን እጅግ በጣም ይመረጣል። አንገታችን ሁሉ አብረን የምንቀበው ማለት ነው። ምክንያቱም አንገታችን ደግሞ ጠቆር ያለብን አለ። ስለዚህ አሁን ቀጣ እያሸው ቆያለሁ ማለት ነው። ይሄው እንደምታዩት ይሄ ምን ጣጣውላ አለ። በደንብ እንደዚህ ያረጋችሁ ካለበት ቦታው ላይ ታሹታላችሁ። ምክንያቱም ማለት ነው ይሄ ስኳሩ ከቲማቲሙ ጋር ሆኖ እንትን ይለናል ማለት ነው። ይሄንን ቡግራችንን ወይም እንትናችንን በደንብ አድርጎ ነው የሚፈውስልን። ስለዚህ ከእናንተ የሚጠበቀው በደንብ ልናሸው ይገባል። ነገር ግን ማለት ነው አንድ ደቂቃ ወይም ደግሞ ዝም ብላችሁ ይሄ 15 ሰከንድ ምናምን አድርጋችሁ አያስለቀቅም ምናምን ማለት አይቻልም። በደንብ እንዲያረጋችሁ ያው ትንሽ ውሃው ይንጠበጠብባችኋለኝ። እሱን ደግሞ በጣም ቀላል ነው። እናንተ ሻወር ከመውሰዳችሁ በፊት ይሄን ታደርጉና ስትገቡ ስታጠቡ ልብሳችሁን ስለምትቀይሩ እንደዛ ማድረግ ትችላላችሁ። ብዙ የሚንጠበጠብ የለውም። ነገር ግን አሁን ለምሳሌ እኔ ከዚች ጋር እነዳለው የሚታያችሁ ከሆነ ስከትፍ እሱ የሚንጠበጠብ አለው ማለት ነው። በደንብ ታችሁታላችሁ። ልክ ስኳሩ ደግሞ ሲጠፋ ስኳር ትጨምራላችሁ ማለት ነው። ልክ እንደዚህ ያረጋችሁ አሁንም ስኳር እጨምራለሁ ማለት ነው። በደንብ አብሶም ደግሞ ቡግር በሚወጣበት ቦታ ላይ እናንተ በደንብ አድርጋችሁ ልታሹት ይገባል ማለት ነው። ይሄው ልክ እንደዚህ ያደረግን ነው የምናሸው። ለምሳሌ እንደ ምሳሌ ማዲያት ባይኖረውም ግን ከዚች ጋር ጠቆር ያለች ነገር አለ ለምሳሌ እሱነን በደንብ ልናሸው ይገባል ማለት ነው። ልክ ስኳር እየጨመራችሁ ስኳር አንድ ጊዜ አድርጋችሁ ብቻ ሳይሆን እየጨመራችሁ ነው መሆን ያለበት ማለት ነው። ስለዚህ በደንብ ልናሸው ይገባል ማለት ነው። በነገራችን ላይ ለከንፈራችን ሁላ እጅግ በጣም ነው የሚጠቅም። ለምሳሌ እዚህ ጋር የሚሰባበርብንና ብዙ ጊዜ ቅርስ ቅርስ የሚላለ እኛ እንደዚህ የምናደርግ ምናምን ባህሪ አለን። ለምሳሌ ትንሽ ነገር ከዚህ ጋር የሆነች ነገር ካለብን እሷ ለማስለቀቅ እሺ አይልን ማለት ነው። ማንኛውም ሰው ነው የሚመስለኝ እኔ የሆነ ነገር ከዚህ ጋር ካለብኝ በተደጋጋሚ ጥርሴን በጥርሴ እንደዚህ የመሳብ እንትን አለኝ። እሱን ደግሞ እንደዚህ ከምንስበውና እየላጥነ ከምናደመው ይልቅ እንደዚህ ስኳርና ቲማቲምን መጠቀም እንችላለን። እንዲሁም ለብቻ ራሱ እሰራላችኋለሁ ብዬ አስቤ ነው የነበረ ያው በፊትም ስለመጣሁ ማለት ነው። ስለዚህ ቀጥታ ሁላችሁን ሁሉንም ቦታ ታደርሳላችሁ ስኳራችሁን እያስነካችሁ። ያው በነገራችን ላይ ይሄንን ምናልባት የማታውቁ ትኖራላችሁ፣ የምታውቁ ትኖራላችሁ። ለምሳሌ የምታውቁ ካላችሁ ይሄን ምሳሌልን እናቃለን ምናምን ብላችሁ እንዳይደብራችሁ የማያውቅ ስላለ ነው። የምታውቁ ወይም ደግሞ እንደዚህ አይነት የተጠቀማችሁ ትኖራላችሁ፣ ያልተጠቀማችሁም ደግሞ ትኖራላችሁ። ይሄ ደግሞ በዓለም ላይ እጅግ በጣም ተወዳጅነትን አግኝቷልኝ። በጣም አሪፍ ነው፣ ለብዙ ሰዎች ተስማምቷልኝ። ለምን ስትሉኝ ቲማቲም የምግብ ነገር ነው። ስኳርና ቲማቲም የማይበላ በዚህ ምድር ላይ ሰው የለም። ማንኛውም ስኳር ያለበት እንኳን ስኳርን ይጠቀማል። ቲማቲም ማንኛውም ሰው ይጠቀማል። ስለዚህ ለምግብነት የሚውሉ ናቸው እነሱ፣ ጠቃሚ ነገር ናቸው። ሌላ ምናምን ነገር አይደለም። ቲማቲሙ ብቻ ያው አሪፍ ይሁን ወይም ደግሞ ደህና ያልተበላሸ ይሁን እንጂ ከዛ ውጭ ምንም ችግር የለውም ማለት ነው። እንግዲህ በነገራችን ላይ አንገታችን ሁላ መጠቀም እንችላለን ማለት ነው። በጣም አሪፍ ነው ለአንገታችንም እንደዚህ በክብ በሰርክል ልክ እንደዚህ እያደረጋችሁ ስኳራችሁን እየጨመራችሁ እንግዲህ በደንብ አድርጋችሁ ማሸት ይኖርባችኋል ማለት ነው። እስኪ አሁን እንግዲህ ስቀርብ የመጀመሪያ ሰላምታ ሳቀርብላችሁ የነበር ቪዲዮ አለ ከፊት ላይ እንደምታዩት። ከዛም በኋላ ደግሞ አሁን ላይ ከተቀበውት በኋላ እና ልክ ታጠቤ ሳሳያችሁ
ምን ያክል ልዩነት እንደሚኖረው ታያላችሁ ማለት ነው። በደንብ እንትን እንዲላችሁ ከፈለጋችሁ ስለዚህ ይሄው እንደዚህ አድርጌ ለእናንተ ቪዲዮ በጣም እንዳይረዝምባችሁ በዚህ አይነት መንገድ እኔ በደንብ አሸዋለሁ። እናንተ ግን በደንብ አርጋችሁ እሹት ልባር በደንብ ማለት ነው እያረጋችሁ ያለበትን ቦታ ለምሳሌ ከዚህ ላይ ከሆነ በደንብ እንዲላችሁ ራሱ እንደዚህ ጉንጫችሁን በመንፋት በደንብ ልታደርጉ ይገባል። ስኳር በደንብ እየጨመራችሁ ምክንያቱም ቲማቲሙ ብቻ ከሆነ የዛን ያክል አይደለም። ስለዚህ ስኳሩ ከቲማቲሙ ጋር ተደባልቆ መሆን አለበት። ስለዚህ እኔ ለዛሬ ግማሽ ነው የተጠቀምኩትኝ፣ ግማሹን ደግሞ አለ ይሄው። ይሄ ደግሞ ሌላ ሰዓት መጠቀም እችላለሁ ማለት ነው። እንደዚህ አርጋችሁ ለስንት ጊዜ ለምትጠቀም ካላችሁ በመጀመሪያ ትጠቀማላችሁ፣ የአንድ ሁለት ሶስት አራት ቀን እንደዚህ ትጠቀሙና ያለውን የፊታችሁን በፍጥነት ምን ያክል በፍጥነት እንዳለው ማለት ነው። ለምሳሌ ለነፊት በፍጥነት ወይም በሁለት በሶስት ጊዜ አስወግደው ከሆነ ለአንዳችሁ ሶስት አራት ጊዜ ሊፈጅ ስለሚችል ደጋግማችሁ በመጠቀም ብቻ ነው። አሁን እስኪ ታጥቤ ልምጣ። እስከዛ ድረስ አብራችሁን ቆዩ ቪዲዮ። እሺ በድጋሜ ተመልሼ መጥቻለሁ ማለት ነው። አሁን ደግሞ ከእናንተ ጋር ያያችሁትን ስቀበው የነበረውን ነገር ታጥቤያለሁ ማለት ነው። እስኪ ታጥቤ ምን አይነት ለውጥ እንዳለው እዩተኝ። በአንድ ጊዜ ብቻ በጣም አሪፍ ነው፣ ፍክት ነው የሚያደርገው እና ታጥቤ ውሃ እንኳን አላደረኩም። ለምንድን ነው ከራሳችሁ እንድታዩት ማለት ነው። ታጠብ በኋላ ምን ያክል ፍክት እንደሚያደርግ ዋው፣ በጣም አሪፍ ነው። ስለዚህ እናንተ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እጅግ በጣም አሪፍ ነው። የራሳችን ውበት ምንም አይነት ሜካፕ ሳንቀባ ምንም አይነት ቻፕስቲክን በሉት ምንም በሉት ለምሳሌ ከንፈራችን እንደዚሁ ዝም ብለን በቀላል መንገድ ሌላ አርቲፊሻል ነገር ሳንጠቀም በዚሁ ነገር በያንድ ነገሮች ማለት ነው ራሳችንን ማሳመር እንችላለን፣ ራሳችን ማስዋብ እንችላለን፣ ሙሽራ መምሰል እንችላለን። ታጥቤ ፍክት ብሏለኝ፣ በጣም ነው የሚያምር። በተደጋጋሚ ስትጠቀሙት ደግሞ እጅግ በጣም አሪፍ ነው የሚሆን። እንግዲህ ተመለሽ ብላችሁኛል፣ ወደ ቀድሞ ቪዲዮ እንደዚህ ተመልሻለሁ። ከእናንተ የሚጠበቀው ቻናሌ አዲስ ከሆናችሁም ሰብስክራይብ፣ ላይክ፣ ሼር፣ ኮመንት ማድረግ ነው። ጥያቄ አስተያየታችሁንም ደግሞ እንድትሰጡኝ እፈልጋለሁ። ሼር ብታደርጉልኝ እጅግ በጣም ደስ ይለኛል። ሀሳባችሁን ስጡኝ። ያልተስተካከለ ነገር ካለ እንዲስተካከል ኮመንት ላይ ጻፉልኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ መልካም ቆይታ ይሁንላችሁ ከእናንተ